ሰላም እንዴት ናችሁ? ሪሜዲያልን የተመለከቱ አዳዲስ መረጃዎች አሉ፣ እነሱን የማደርሳችሁ ይሆናል። በዛሬው ዕለት የስራና ክህሎት ሚኒስቴር እንዳስታወቀው ከሆነ በአሁኑ ዓመት ማለትም በ2017 ዓ.ም የሪሜዲያል ተማሪዎችን የሙያና ቴክኒክ ተቋማቶች ይቀበላሉ ብሏል። ይህ ማለት ምንድን ነው? ከዚህ በፊት በነበረው እስካሁን ባለው ሪሜዲያል የሚመደቡት ሪሜዲያል ተማሪዎች በመንግስት ይመደባሉ። ከሱ የተረፈው በተወሰነ መልኩ ወደ ግል ኮሌጆች እንዲቀበሉ ይደረግና ዜን ለሪሜዲያል ያላመጡ ተማሪዎች ብቻ ነበሩ ወደ ቴክኒክና ሙያ ኮሌጆች እንዲገቡ የሚደረጉት። መንግስት ለምን እንደዚህ ወሰነ? ምንድን ነው? ምን ታስቦ ነው? ምን ማለት ነው የሚለውን በደንብ አስረዳቸዋለሁ ማለት ነው። በባለፈው ዓመት ወደ 700,000 የሚደርሱ ተማሪዎች ማለፍ አልቻሉም ነበር። 12ኛ ክፍል አላለፉም። ሶ ለ150,000 አካባቢ ተማሪዎች የመንግስት ሪሜዲያል እድል ተሰጠ። ከሱ በታች ዝቅ ብሎ ከ150,000 ላላነሱ ተማሪዎች የግል ኮሌጆች በሪሜዲያል መልኩ እንዲገቡ መቁረጫ ነጥብ ተገለጸ ማለት ነው። ዜን ከዚህ በታች የመጡት ምንድን ነው የተባሉ በግል ከሆነ ዲፕሎማ፣ ያለዛ ሙያና ቴክኒክ ኮሌጅ ነበር እንዲማሩ የተባለው ማለት ነው። ነገር ግን በዘንድሮ ዓመት አዲስ ውሳኔ ነው የተወሰነው። በመንግስት አለ ሪሜዲያል፣ በግልም የተወሰነ ተማሪዎችን ይቀበላሉ ማለት የግል ሴክተሩ የሚያስገባውን የሚችለውን ያክል ማለት ነው። እንደዚህ ከሆነ በኋላ ግን የሙያና ቴክኒክ ኮሌጆችን ሪሜዲያል ያስተምራሉ። ሪሜዲያል ማስተማር ማለት በሪሜዲያል በኩል ተማሪዎች ይገቡና አንድ ዓመት ተምረው ካለፉ ዲግሪያቸውን ይይዛሉ። በቴክኒክም ቢማሩ በግልም በመንግስትም ቢማሩ ተምረው ከወደቁ ሪሜዲያል አንድ ዓመት ተምረው ከወደቁ ደግሞ ዲፕሎማ ነው። ሪሜዲያልም ካልተማሩ ጀስት ዲፕሎማ ነው የሚሆነው ማለት ነው። ግን ለምን መንግስት ይህን ውሳኔ ወሰነ ስንል በባለፈው የትምህርት ሚኒስቴር መግለጫ ላይ ፕሮፌሰሩ ምን ብለው ነበር? በባለፈው ከ500,000 አካባቢ ተማሪዎች ኮሌጅ ሙያና ቴክኒክ ኮሌጆች ይገባሉ ብለን ጠብቀን ነበር። ሙያና ቴክኒክ ኮሌጆች ወይም ደግሞ ቲቪቲዎችም በደንብ ተዘጋጅተው ነበር ለመቀበል። ነገር ግን 200,000 አይሞሉም ነው ያሉት የገቡት ማለት ነው። ሙያና ቴክኒክ ኮሌጅ ገብቶ የተማሩት 200,000 አይሞሉም። በባለፈው ዓመት ያለው የተማሪው አመለካከት በጣም ዝቅተኛ ስለሆነ የተባለው ሶ አሁንም የፈሩት ነገር እሱን ነው ማለት ነው። በሀገሪቱ ላይ ያሉት የቲቪቲ ኮሌጆች ባዷቸው መቅረታቸው ነው። ምን ከሆነ ጀስት ሪሜዲያል የሚገባው ተማሪ ሪሜዲያል ይገባል፣ ከሱ የተረፈው ደግሞ ወደ ግል ይገባና ሪሜዲያል አትገባም የተባለው ጀስት ትምህርቱን እየተወ ስለሆነ ሪሜዲያል ገብቶ በቴክኒክና ሙያ ኮሌጆች በኩልም እንዲማር እናደርጋለን ነው የተባለው። ሶ በግልጽ ለማስቀመጥ ምንድን ነው የሚሆነው? ከ300 በታች ዝቅ ብለው የመቁረጫ ነጥብ ለመንግስት ይወጣል። ከሱ በታች አሁንም ዝቅ ይልና ለግል ኮሌጆች የሪሜዲያል መቁረጫ ነጥብ ይወጣል። ከሱ ዝቅ ብሎ አሁንም ለቴክኒክና ሙያ ኮሌጆች መቁረጫ ነጥብ ለሪሜዲያል ይወጣል። ዜን ከሱ አሁንም ትንሽ ዝቅ ይልና ደግሞ ለዲፕሎማ ማለት ነው፣ ለቴክኒክና ሙያ ኮሌጅ ነው ለዲፕሎማ መቁረጫ ነጥብ ይወጣል ማለት ነው። ሶ አብዛኞቻችሁ ሪሜዲያል የመግባት ቻንሳችሁ ከፍተኛ ነው። በግልም በመንግስትም ባታገኙ እንኳን በቴክኒክና ሙያ ኮሌጆች ሪሜዲያል የማግኘት እድላችሁ ሰፊ ነው ማለት ነው ዘንድሮ። በዚሁ አጋጣሚ ሪሜዲያል ገብታችሁ ሪሜዲያል ምን ያክል ወሳኝ እንደሆነ እየነገርኳችሁ ነው። አንድ ዓመት ሪሜዲያልን ካለፋችሁ ዲግሪ ነው፣ ከወደቃችሁ ግን ዲፕሎማ ነው። ሶ ይቺ አንድ ዓመት የሪሜዲያል ፈተና ከተማራችሁ በኋላ ማለፍ ይጠበቅባቸዋል። ይህንን ለማለፍ ደግሞ በጣም ጠንከራችሁ መስራት አለባችሁ። ሪሜዲያል የሚሰጠው ለአምስት ወር ያክል ነው። በዚህ አምስት ወር ደግሞ ከ9ኛ ክፍል ጀምሮ ያሉትን ክላሶች ከበር አድርጎ አስተማሪ ብዙም አያስተምራችሁም። ጀስት ገብቶ የመውጣት ያክል ነው የሚሆነው። ፈተናዎች ይደራረባሉ፣ አሳይመንቶች አሉ። ሰው እነዚህን ለማገዝ ደግሞ የሚሰራ ተቋም አስተዋውቃቸዋለሁ። ሪሜዲያል ትሪክስ በ2015 ዓ.ም ጀምሮ ልክ ሪሜዲያል ማስተማር ተማሪዎችን እንደተጀመረ ስራ መስራት የጀመረ ተቋም ነው። የሪሜዲያል ትሪክስ ቴሌግራም ቻናልን ተቀላቀሉና ምዝገባ በቅርቡ ስለሚጀመር በጣም ተመጣጣኝ የሚባል ክፍያ ነው የምትከፍሉት። ክላሶች የሚሰጡት በቪዲዮ ነው። ኖቶች ይለቀቃሉ፣ ወርክሽቶች አሉ፣ ያለፉ ጥያቄዎች ይሰራሉ፣ ኤግዛሞችን ቀድማችሁ ትፈተናላችሁ እና ደግሞ መጨረሻ ላይ ከ70% የምትፈተኑት ኤግዛም ኦንላይን ኤግዛም ስለሚሆን ለእሱ በደንብ ጋይድ ያደርጋቸዋል። የሚጠበቅባችሁ የሪሜዲያል ትሪክስን የቴሌግራም ቻናል መቀላቀል ብቻ ነው። ያልገባችሁ ነገር ካለ ወይም ስለ መቁረጫ ነጥብና ሌሎች መረጃዎችን የምትፈልጉ ከሆነ ኮሜንት ላይ ጠይቁን። የቴሌግራም ቻናላችን ላይ የሪሜዲያል መቁረጫ ነጥብ በግምት ስንት ሊሆን ይችላል የሚለውንም አስቀምጠናል። እሱ ላይ ገብታችሁ ቼክ ማድረግ ትችላላችሁ። መልካም ጊዜ።